እዚህ ላይ ሳር ነበር ከብቶች ነበሩ ፈረሶች ነበሩ ህዝቡ ሁሉ እያየ ተናደ ሴዎቻችን ያሉ ሰዎች ከዚህ ላይ ለኑሯቸው የሚመች እዚህ ላይ እየሰሩ እየበሉ ነበር አሁን ግን ምንም ነገር ታቶ በችግር ላይ መድረሳቸው በአይናቸው እያያቸው ነው የእነዚህ አርሶ አደሮች ድምፅ በ30 ሄክታር ላይ የነበረ ንብረታቸውን የመሬት መንሸራተት የቀማበት መፍትሄ አዋልዱን ጥያቄን የሰነቀ ነው በኤሎባቡር ዞን በች ወረዳ ገመችሳ ቀበሌ ላይ የሚኖሩ የ45 አባወራ አባላት ከነ ቤተሰቦቻቸው የመሬት መንሸራተቱን ተከትሎ ያጣ ነው ይበዛል ይላሉ እችም ብቻ ያለ ሰው አለ እቺን መሬት ብቻ ያለ ሰው አለ ይሄኛው ሰውዬ የምበላበት የምጠጣበት የምለብስበት ነገር ሁሉ የሚያስተዳድርበት ቤተሰቡን ለራሱም ሆነ ለቤተሰቡ የሚተዳድርበት ነገር ነው በአደጋ በሁለተኛ አደጋ ተንደዋል አሁን ፍራታችን ይሄንን ህዝብ ዘጠና አንድ አባ ወራ ያስፈራል ይሄ መሬት ይችላል ዘጠና አንድ አባ ወራ ላይ ግን አደጋ ደረሰ አርባ አምስት ሰው ምንም የቡና ችግኝ ምንም የቀፎ ውጤት ኮሮሪማ እዚህ ውስጥ ያሉ ጥም አለ ተተክሎ ቀመማቅመም አለ አልቋዋል ይህ የመሬት መንሸራተት መንስኤና የሚያስከትለው ቀጣይ አደጋ ምሊሆን እንደሚችል መጠናት አለበት የሚሉት የበች ወረዳ አስተዳዳሪ መሐመድ ሐሰን ለደረሰው ውድመት ወረዳው የተቻለውን ያደርጋል ግና ጥናቱ መቅደም አለበት ባይ ናቸው መሬት መንሸራተት ጉዳይ ከዚህ በፊት ብዙም አይታወቅም ነበር እዚህ አካባቢ አሁን ደግሞ ከምን እንደተነሳም በከፍተኛ ባለሙያ ብሌም ስንል በፌደራል ባለሙያ በክልሎች ክልል ላይ ያሉ ባለሙያዎች ጥናት ተደርጎ መነሻው ና መንስው ምን እንደሆነ የወደፊት የመጨረሻ አቅጣጫ ሊሆን የሚችለው ና መፍትሄ ነው ተብሎ የምቀመጥ ጤናት ላይ የተመሰረተ መፍትሄ ካል ተበጀለት በስተቀር አሁን ኛ እያደረግነው ያለነው ድጋፍ ዝም ብሎ እንደ አካባቢ እንደ ወረዳ አስተዳዳሪ አቅማችን በምችለው መጠን እገዛ ነው ዞኑ እንደሚታወቀው ከ9 እስከ ስር ወራት ዝናብ የማያጣው እንደመሆኑ መጠን መሰል አደጋ የከፋ የስዮት ላይ አደጋ እንዳያስከትል እየተሰራ ይገኛል የአካባቢው የስሎፕ ወይም የመሬት ተዳፋትነት ሁኔታ እና የመሬት ከፍታ በራሱ ከፍተኛ የሆነ አስተዋጽኦ አለው ለምሳሌ አንድ መሬት ተዳፋትነቱ በጣም ከፍተኛ ተዳፋትነት የምንለው ወይም ደግሞ ስቲፕ ስሎፕ የምንለው አይነት ሲኖር አንዳንዴ ዝናቦች በሚኖርበት ጊዜ የተወሰነ መሬቱ ከአቅም በላይ ውሃ መሸከም ሲችል በግራቪቴሽናል ፎርስ ያንን ረዚስት አድርጎ የመቆየት አቅም ሲያጣ ፌል የማድረግ ወይም ደግሞ ቅድም ያልነው ለአንድ ኮላፕስ የማድረግ ሁኔታዎች ይኖራሉ ማለት ነው የሰው ህይወት አልጠፋም ነገር ግን እዚያ ላይ የነበሩ አዝሪቶች ቡንየውና የቡና አትክልት እንደዚያ ተንሸራቶ በንብረት ላይ አደጋ ደርሷል ስለዚህ አሁን እኛ ዋናው ትኩረታችን ንብረት ብቻ ሳይሆን የበለጠ የሰው ህይወትና አደጋ እንዳያስከትል ይሄ ነገር እዚያው ላይ ይቆማል ወይስ ቀጣይነት ይኖረዋል የሚለውን በሙያም እንዲጠና ከመቱ ዩኒቨርሲቲ ጋርም ተባብረን መሰራት ያለባቸውን ስራዎች ለመስራት የጀመርናቸው እንቅስቃሴዎች አሉ ዞኑና የቡሳ ጎኖፋ ተቋም ችግሩን በመረዳት መፍትሄ ያለውን አቅጣጫ አስቀምጧል ክስተቱ ሊጨምር ስለሚችል የመሬት መሸራተት ችግሩ በዚህ አካባቢ ሊቀጥል ስለሚችል ሰዎችና ከብቶች እዛ አካባቢ እንዳይደርሱ ማስጠንቀቂያ ሰጥቷል እንዳያችሁት እዛ አካባቢ ብዙ ቤቶች አሉ ጥንቃቄ እንዲያደርጉና ለወደፊቱ ደግሞ ወረዳው መሬት ፈልጎ በሂደት እነሱን ከዛ ቦታ እንዲያስነሳ አቅጣጫ አስቀምጧል እንደ ሶስተኛ መፍትሄ ያስቀመጡት የቡናና እርሻ ማሳቸው የተጎዱባቸው ሰዎች ብዙ ስለሆኑ የተጎዳም ብዙ ስለሆነ እጉም በጠበቀ መሰረት ለነሱ ተተኪ መረት ተሰጥቶ ሌላ ቦታ እንዲያለሙ በወረዳው እንዲደረግና በመጨረሻም የክስተቱ ስፋትና ጥልቀት በከፍተኛ ባለሙያ ተጠንቶ ለወደፊቱ ምን ያክል ሊሄድ ይችላል ሊሰፋ ይችላል ወይስ ከዚህ ይቆማል የሚለውን በከፍተኛ ባለሙያ አስጠንተ ወረዳው ለሰዎቹ መፍትሄ እንድሰጥ ይህንን ውሳ የባለሙያዎችን ሀሳብ በደብዳቤ ለወረዳው አስተዳደር ና ለቡሳ ጎነፋ ቅርንጫ ጽፈት ቤት እንደ መስሪያ ቤታችን አሳውቀናል